one of the very important sales attitude is self-confidence, guys. ምንድነው? self-confidence በጣም ወሳኝ ልዩነት የሚያመጣ በብዙ ቢዝነስ ውስጥ ላሉ ሰዎች መካከል በሴልስ ስራ ውስጥ ባሉ ሰዎች መካከል ትልቅ የሆነ ልዩነት የሚያመጣው ምንድነው ካላችሁ የራስ መተማመን ነው። የራስ መተማመን ሰልፍ ኮንፊደንስ በጣም አስፈላጊ ብዙ ሰዎች ጋር የሌለ ውድ ነገር ሆኗል። በአሁኑ ሰዓት በጣም ኤክስፔንሲቭ ውድ ነገር ሆኗል። ኦኬ ይሄ ያላቸው ሰዎች መራመድ ይችላሉ፣ መስራት ይችላሉ፣ ማደግ ይችላሉ፣ ቢዝነሳቸውን መክፈት ይችላሉ። በሴልስ ዓለም ውስጥ ነምበር 1 ቶፕ ሴልስ ፐርሰን መሆን ይችላሉ። ሰልፍ ኮንፊደንስ የሴልስ ላይ ያሉ ብዙ ዕውቀቶችን ብታውቁ እንኳን ሰልፍ ኮንፊደንስ ከሌላችሁ ስለራስ ስኬታማ መሆን አይቻልም። እመኑኝ። You cannot be successful if you don't have self-confidence. So, self-confidence ምንድነው ካላችሁ ይሄ ስለራሳችን ከየት ይመጣል ካላችሁ ስለራሳችን ካለው እምነት ስለራሳችን ካለን ዕውቀት ይመነጫል። የራስ መተማመን የሚመጣው እኛ ስለራሳችን ካለን እምነት ላይ ነው። ስለራሳችን ካለን ዕውቀት ላይ ነው። ብዙዎቻችን ስለኛ የምናውቀው ነገር በጣም ትንሽ ነው። ስማችንን መቼ እንደተወለድን ከየት ቤተሰብ እንደመጣን ነው እንጂ የምናውቀው ዲፕ ኢንሳይድ እኛ ምን ያህል አስደናቂ ፍጥረቶች እንደሆንን ምድር ላይ ተአምር መስራት የሚያስችል አቅም ተሰጥቶን እንደመጣን አናውቅም። ዓለም ዛሬ እዚህ ጋር የደረሰው በሰዎች ነው። ዓለምን የምትመለከቱ በጣም ሲቪላይዝድ የሆነው በሰው ልጆች ነው። ያ ማለት በእኛ ነው ማለት ነው። እኛም አለንበት እዛ ውስጥ። እንደኛ ጭንቅላት ያላቸው ሰዎች እንደኛ የሚያስቡ ሰዎች ዓለምን እዚህ አድርሰዋታል በቴክኖሎጂ በተለያየ ስራ ውስጥ ገብተው። ስለዚህ እኛም ራሳችንን ማየት ያለብን በዚህ መጠን መሆን አለበት። ኦኬ እኛም ማድረግ እንደምንችል ብዙ ቦታ መድረስ እንደምንችል አቅም ውስጣችን እንዳለ እውነተኛ ማንነታችንን በደንብ አድርገን ልናውቀው ልንረዳው ያስፈልጋል። እውነተኛ ማንነታችንን ከሳይንስና ከቴክኖሎጂ ከስፒሪቹዋል ሶርስ ኖሌጅ ማግኘት እንችላለን። ሳይንስ ስለ ሰው ልጆች በጣም ተአምር ነው የሚናገረው። የሰው ልጆች አስደናቂ እንደሆነ የሰው ልጆች ልዩ አቅም እንዳለ ነው የሚናገረው። ሳይንስ ላይ ገብታችሁ እዩ። የሰው ልጅ ማሰብ የሚችል የሰው ልጅ ብቻ ነው። ሌላ ማሰብ የሚችል እንስሳ የለም። ከተፈጠሩ ፍጥረታት በሙሉ በአእምሮ መጠቀም የሚችል ሚሞራይዝ ማድረግ ማስታወስ የሚችል በኢማጂኔሽኑ ነገሮችን መፍጠር የሚችል የሚገርም የአእምሮ ጸጋ ያለው የሰው ልጅ ብቻ ነው። ያ ደግሞ ተራ ነገር አይደለም። በነፃ ስላገኘነው እንደ ተራ ነገር እንዳናስበው የተሰጠን ጸጋ በጣም የሚገርም ነው። በመንፈሳዊ ነገሮች ብታዩ የሰው ልጅ በጣም የከበረ እንደሆነ ይናገራል። የሰው ልጅ በፈጣሪ አምሳል የተፈጠረ የሰው ልጅ ምድርን ለመግዛት ለማስተዳደር የተፈጠረ በጣም ተሹሞ የተፈጠረ ውድ ፍጥረት እንደሆነ ይናገራል። ስለዚህ እኛ ለራሳችን ያለን ግምት ከትምህርት ደረጃችን ከገንዘባችን ከተለያዩ ነገሮች አንፃር መሆን የለበትም። እውነተኛው ማንነታችንን ማወቅ አንዱ የራስ መተማመን ከዛ ነው የመነጨው። ስለዚህ ይሄንን በደንብ ስናቅ እምነት ይኖርብናል። በራሳችን ማመን እንጀምራለን። ማድረግ እንደምንችል ይሰማን ያስፈልጋል። የስ ማከናወን እችላለሁ ማድረግ እችላለሁ የሚል ሰልፍ ቢሊፍ ከዛ በኋላ ይመጣል። ለምን ሌሎች ሰዎች ካደረጉት እኛ ማድረግ የማንችልበት ምንም ምክንያት የለም። ምክንያቱም ሌሎች ሰዎችም ያላቸው አእምሮ ነው። ሌሎች ሰዎችም ያላቸው ተመሳሳይ ነገር ነው ከኛ ጋር። ስለዚህ የራስ መተማመን ያለው ሴልስ ሰራተኛ ጧት ተነስቶ ወደ ሴልስ ይወጣል። መደወል ያለበት ካምፓኒዎች ጋር ይደውላል። ለምን? ስለራሱ ያለው ዋጋ ከፍተኛ ስለሆነ በራሱ እምነት ስላለው መስራት እንደሚችል ስለሚያምን ያን ነገር ለማከናወን ይሄዳል። የራስ መተማመን ያለው የቢዝነስ ሰው የቢዝነስ ሐሳቡን ይጽፋል፣ እቅዱን ያወጣል፣ ሐሳቡን ወደ መሬት ለማውረድ እንቅስቃሴ ይጀምራል፣ ንግድ ፍቃድ ለማውጣት ይሄዳል፣ ኢንቨስተሮችን ያነጋግራል። ለምን? የራስ መተማመን አለው። እኔ ቢዝነስ መፍጠር እችላለሁ፣ እኔ ቤስት ማርኬተር መሆን እችላለሁ የሚለው ምን አለው? እምነት አለው። የራስ መተማመን አለው። የራስ መተማመን የሌለው ሰው ከቤቱ እንኳን አይወጣም። ለምን? ብዙ ነገሮች ይፈራል። ሰዎችን ሲያይ ይፈራል፣ አጋጣሚዎችን ሲያይ ይደነግጣል፣ ሁኔታዎችን ሲሰማ ይብረከረካል። ስለዚህ አንድ እርምጃ ከመራመዱ በፊት 10 የግራና ቀኝ ያማትራል። ስለዚህ እዚህ ላይ መመልከት ያለብን የራስ መተማመን ያላቸው ሰዎች እንደ ላየን ነው የሚኖሩት። እንደማን ነው? እንደ ላየን ሲኖሩ ዋትስ ማይ ላንች ብለው ወጥተው መድረክ ላይ ያያሉ የሚሰሩትን ስራ እንጂ ተደብቀው እንደ አይጥ ኮሽ ባለ ቁጥር ወደ ጉድጓዳቸው ሮጦ አይገቡም። የተራረፈና የወራደቀ ነገር ለመልቀም ብቻ ትኩረት አድርገው አይሰሩም። የራስ መተማመን ያላቸው ሰዎች እንደማን ናቸው? እንደ ላየን ናቸው። የራስ መተማመን ያላቸው ሰዎች እንደ ድመትም አይደሉም። ኦኬ
ሰው የሰጣቸውን ፍርፋሪ ብቻ እየጠበቁ የሚኖሩ ሳይሆኑ ሃንት ለማድረግ የሚወጡ ናቸው። ምን ለማድረግ? ለማደን የሚወጡ ናቸው። They will go out and hunt what they want. ምን ይፈልጋሉ ብለው ነው የሚያስቡት? ያንን somebody ገሎ አርዶ ጠብሶ ፈርፍሮ እንዲሰጣቸው አይጠብቁም። right? Because they believe that they can eat whatever they want. self confidence በጣም አስፈላጊ ነው። ስለዚህ የራስ መተማመን ለቢዝነሳችን፣ የራስ መተማመን ለሴልሳችን፣ የራስ መተማመን ለፐርሰናል ዴቨሎፕመንታችን እጅግ በጣም አስፈላጊ ስለሆነ ራሳችንን በደንብ አድርገን እንወቅ፣ እናጥና። ትልቁ ዕውቀት በዓለም ላይ ራስን ማወቅ፣ ሌላ ሁሉ ከዛ በኋላ ይመጣ ነገር። ስለዚህ ራሳችንን ስናውቅ ምን ያህል አቅም ያለን ፍጥረቶች እንደሆነን፣ ምን ያህል አስደናቂ እንደሆነን፣ ምን ያህል ልዩ ፍጥረቶች እንደሆነን፣ ምን ያህል ውድ እንደሆነን እንረዳለን። right? Then we start to believe with ourselves, with our ability. ስለዚህ እኔ እንደዚህ ኮንኩማ ይሄ ስራች ማጣት ችግር፣ ይሄ ትናንሽ ችግሮች፣ ድህነት የመሰለ በሽታ የመሰለ ማጣት የመሰለ ነገር ለኔ በጣም ትንሽ ነው ማለት ይጀምራሉ። right? I'm beyond that. I'm more than that problems. Because we are more, guys. Under the sun there is nothing beyond us. Beyond ability, ከኛ ability በላይ የሆነ ምንም ነገር የለም በዚህ ምድር ላይ። ስለዚህ የራስ መተማመናችን just like a lion መሆን አለበት. It has to be top and better when we go out for work and for business with that positive and big self confidence መሆን አለበት ማለት ነው። ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ